ሰላም እንዴት ናችሁ ተማሪዎች? በዛሬው ትምህርታችን use of coal, natural gas and crude oil በአጠቃላይ የfossil fuel ጥቅማቸውን እናያለን። ያቱም coal, natural gas እና crude oil አንድ ላይ fossil fuel ይባላሉ። የነዚህን ጥቅማቸውን እናያለን። Coal is solid fuel. የድንጋይ ከሰል ጠጣር fuel ነው ወይም ኢነርጂ ምንጭ ነው። Coal እንግዲህ የቤትና የኢንዱስትሪ ኃይል ምንጭ ሆኖ ያገለግላል ማለት ነው። Coal is used as domestic and industrial fuel. የቤትና የኢንዱስትሪ ፊውል ሆኖ ያገለግላል። ይሄ coal ወደ ተለያየ ፎርም በመቀየር የተለያየ አገልግሎት ይሰጣል። ለምሳሌ coal tar በመሆን እዚህ ጋር coal tar ብዙ የፔትሮሊየም ነው የተለያየ organic compoundዎች ያሉበት ማለት ነው። ይሄ coal tar used as a source of organic compound. ይሄ የተለያየ የኦርጋኒክ ኮምፓውንድ ምንጭ ነው ማለት ሜቴን ለላ ፔንቴን ቢዩቴን የተለያዩ ኦርጋኒክ ኮምፓውንዶች ሶርስ ሆኖ ያገለግላል ማለት ነው። ስለዚህ ኮልታር የኦርጋኒክ ውህዶች ምንጭ ሆኖ ያገለግላል። ይሄ ኮልታር የተገኘው በተለያየ መንገድ ከኮል ነው ማለት ነው። ይሄን እንዴት ኮል ወደ ኮልታር እና ሌሎች ኮክ እንደሚቀየር ወደፊት ደረጃቸው ያደገ ሲሄድ በዩኒቨርሲቲ ደረጃ ተማሩታላችሁ። ነገር ግን አሁን ማወቅ ያለባችሁ ኮል ወደ ኮል ታር እንደሚቀየር ወደ ኮክ ወደ አሞኒያ ሊኩዊድ ተቀይሮ የተለያየ አገልግሎት እንደሚሰጥ ነው ማለት። እዚህ ጋር የምታዩት ድፍድፍ ነዳጅ የሚመስል አይነት ነገር ነው። ይሄ በውስጡ የተለያየ ኦርጋኒክ ኮምፓውንዶችን ይይዛል። ለዚህ ከዚህ ከኮል ታር ኦርጋኒክ ኮምፓውንዶችን አጣርቶ መለየት ይቻላል። ሌላ ከኮል ማግኘት የምንችለው ኮል ጋዝ ነው። ይሄም used as a fuel in the energy ምንጭ ሆኖ ያገለግላል coal gas። ከcoal መገኘት የሚችለው ammonical liquor ነው። ammonical liquor used to produce fertilizer። ይህ ammonical liquor የሚባለው መዳበሪያን ለማምረት ያገለግላል። እንግዲህ እዚህ ጋር ammonical ከስሙ እንደምንረዳው አሞኒያ ሃይድሮጂን እና ናይትሮጂን ኮንተንት አለው። የመሬት ምርታማነት ሲቀንስ ወይም የናይትሮጂን መጠኑ ሲቀንስ ይሄ መሬት ላይ ሲዘራ የናይትሮጂን ኮንተንቱ ይጨምራል ያፈር ማለት ነው። ሶ ይሄ አንዱ አሞኒያ ሊከር ከኮል የሚገኝ ነው። ይሄ አሞኒያ ሊከርም ፈርቲላይዘር ወይም መዳበሪያ ለማምረት ያገለግላል። ኮል፣ ናቹራል ጋስ እና ክሩድ ኦይል በአጠቃላይ ፎሲል ፊውል ይባላሉ። እነዚህ ፎሲል ፊውሎች በውስጣቸው የተለያየ ይዘቶች እንዳሉ አይተናል። ሳልፈር እንዳለው፣ ሃይድሮጂን፣ ናይትሮጂን፣ ኦክሲጂን፣ ካርበን እና የተለያየ ይዘት ኮምፖዚሽን እንዳላቸው አይተናል። ኮል የራሱ የሆነ ኮምፖዚሽን አለው። ናቹራል ጋስ፣ የተፈጥሮ ጋስ እና ክሩድ ኦይል። ስለዚህ እነዚህ እንዳሉ ሳይጣሩ ስንጠቀም፣ ለምሳሌ ሳልፈር ሲቀጣጠል ወደ ሳልፈር ዳይኦክሳይድ ይቀየራል። ካርበን ወደ ካርበን ዳይኦክሳይድ እና ወደ ተለያዩ ኢንቫይሮንመንቱን የሚበክሉ ጋሶች ይቀየራል ማለት ነው። ለምሳሌ ፎሲል ፊውል ሲቀጣጠል በውስጡ ሳልፈር ስላለው ሳልፈር ወደ ሳልፈር ዳይኦክሳይድ ይቀየራል። ይሄ ሳልፈር ዳይኦክሳይድ አትሞስፌር ላይ ሲሆን ደግሞ በካይ ጋስ ይሆናል ማለት ነው። አትሞስፌርን የሚበክል ጋስ ይሆናል። ይሄን እንዳይሆን መጀመሪያ ከፎሲል ፊውሉ እነዛ ካርበን ዳይኦክሳይድ፣ ሳልፈር እና ሌሎቹ መወገድ አለባቸው እንደ ኢነርጂ ሶርስ ከመጠቀማችን በፊት። ይሄንን ለምሳሌ ሳልፈሪን የምናስወግድበት መንገድ ዲሳልፈራይዜሽን እንላለን። ፊውል ጋስ ዲሳልፈራይዜሽን is a set of technology used to remove sulfur dioxide from fossil fuels. ፊውል ጋስ ዲሳልፈራይዜሽን የሚባለው ሳልፈር ዳይኦክሳይድን ከፎሲል ፊውል የምናስወግድበት ቴክኖሎጂ። ምክንያቱም ይህ ሳልፈር ዳይኦክሳይድ ወደ አትሞስፌር ላይ ሲለቀቅ ኢንቫይሮንመንቱን ይበክላል ወይም ኤር አየርን ይበክላል ወይ ከባቢ አየርን ይበክላል። ይህ አየር መበከሉ አንዱ የአሲድ ሬን ወይም አሲዳማ ዝናብ ምንጭ ይሆናል ማለት ነው። ይሄ እንዳይሆን መጀመሪያ ከፎሲል ፊውሉ ሳልፈር መወገድ አለበት። ይሄንን ቴክኖሎጂ ደግሞ ፊውል ጋስ ዲሳልፈራይዜሽን እንላለን። ናቹራል ጋስ ወይም የተፈጥሮ ጋስ በውስጡ ሚቴን ኢቴን ቢዩቴን እና ፕሮፔን የሚባሉ ኦርጋኒክ ኮምፓውንዶችን በውስጡ ይይዛል። ሲገኝም ከርሰ ምድር ውስጥ በብዙ ተከማችተው ነው የሚገኘው። ይህ ናቹራል ጋስ ከፎሲል ፊውሎች አንዱ ነው። ፎሲል ፊውል ነው ማለት የኢነርጂ ምንጭ ነው ማለት ነው። ለምሳሌ
ትልቁን ፐርሰንተጅ ትልቁን ይዘት የሚይዘው ከናቹራል ጋስ ሚቴን ነው። ይሄ ሚቴን ጋስ የኃይል ምንጭ ነው ያገለግላል ማለት ነው። ለምሳሌ ቡታ ጋስ ምንመለከት ቡታ ጋስ በውስጡ ሚቴን ነው። ቡታ ጋሱ ራሱ ሚቴን ነው ማለት ነው። ይሄ ሚቴን የኤነርጂ ሶርስ ነው። ሲቀጣጠል ምግብ ለማብሰል ውሃ ለማፍላት እና የተለያዩ ቤት ውስጥ የሚያስፈልጉት ነገሮች ለማዘጋጀት እንደ ኃይል ምንጭ ነው ያገለግላል። ሌላ ክሩድ ኦይል ነው። ይህ ክሩድ ኦይል አንዱ ፎስል ፊል ስለሆነ የኤነርጂ ምንጭ ነው፣ የኃይል ምንጭ ነው። በውስጡ የተለያዩ ኦርጋኒክ ኮምፓውንዶችን ይዛል። ስለዚህ በውስጡ ብዙ ኦርጋኒክ ኮምፓውንዶች ስላሉ የተለያዩ ኦርጋኒክ ኮምፓውንዶችን ለማዘጋጀት ያገለግላል። ክሩድ ኦይል ወይም ድፍድፍ ነዳጅ ብዙ ነገሮችን ብዙ ኦርጋኒክ ኮምፓውንዶችን በውስጡ ይዟል። ለምሳሌ ፔትሮሊየም ጋሳ ይኖራል፣ ጋሶሊን። ይህ ጋሶሊን ለመኪና እንደ ነዳጅ ነው ያገለግላል። ናፍጣ፣ ፓራፊን ለኤርፕሌን ለአውሮፕላን ነዳጅ ነው ያገለግላል። ዲዘል፣ ፊውል ኦይል እና ሉብሪኬቲንግ ኦይል የመኪና ዘይት፣ እነዚህን ሁሉ አጠቃሎ የያዘ ነው ክሩድ ኦይል። ለዚያ ነው ኮምፕሌክስ ኦፍ ኦርጋኒክ ኮምፓውንድ የተባለ ብዙ የኦርጋኒክ ኮምፓውንዶች ውህድ ነው ማለት ነው። ስለዚህ እነዚህ ክሩድ ኦይል እንግዲህ የነዚህ ድብልቅ ስለሆነ ይሄንን በሪፋይነሪ ፕላንት አጣርቶ ለተለያየ አገልግሎት መጠቀም ይቻላል ማለት ነው። ስለዚህ እነዚህን ማጣራትን ፕሮሰስ ሪፋይኒንግ ፕሮሰስ እንላለን። Refining of crude oil is the removing of impurities like sulfur compounds and others. ድፍድፍ ዘይትን ማጣራት ማለት ሳልፈር እና ሌሎችን አላስፈላጊ ውህዶችን የማስወገድ ሂደት ነው። ምክንያቱም ክሩድ ኦይልን እንደነበረ እንደተገኘ ከተጠቀምነው በውስጡ ሳልፈር እና ሌሎች ኮምፓውንዶች ይኖራሉ። እነዚህም ሳልፈር እና ሌሎች ኮምፓውንዶች ሲቀጣጠሉ ወደ አትሞስፌሪክ ኤር ስለሚለቀቁ ከባቢ አየርን ይበክናል ነው ማለት ነው። ይሄ እንዳይሆን አሁን ለምሳሌ ሳልፈር ሲቀጣጠል ወደ ሳልፈር ዳይኦክሳይድ ስለሚቀየር፣ ይሄ ሳልፈር ዳይኦክሳይድ ደግሞ አሲዳማ ዝናብ ሆኖ ይመጣል። ይሄም ደግሞ ለህይወት ላላቸው ነገሮች አደገኛ ስለሆነ ቀድሞ መወገድ አለባቸው ማለት ነው፣ ሳልፈርና ሌሎች ኮምፓውንዶች ከድፍድፍ ነዳጅ። ይሄንን ሂደት ሪፋይኒንግ ኦፍ ክሩድ ኦይል እንላለን።